ተማስኖ ያፈረ የለም አቦና
አቡነ አረጋዊ የእግዚአብሔር ባህታዊ ጽድቅ ያበራል ዘላለም በስም ተማጽኖ ያፈረ የለም።
በተራራው ላይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለክም ጻድቃን ወሰማዕት በላይ ረብክሙ በሃይማኑ መዋያነ ዓለማንትሙ በኩሉ ትግ ሰአሉ ክርመ ፈጣሪ በኩሉ ሳት እንበለንስሃኪያነ የንሳይሙ ተማስኖ ያፈረ የለም አቡነ አረጋዊ
ተናገር ተመስገን ሁሉን በየተራ
Thank you.
Yeah, I'm getting better.
የወንጌል መምህር የሾመ እግዚአብሔር
ሳሉ ቅድመ ፈጣሪ በኩሉ ሳት እንበለ ንስሐ ኪያነ ይንሳይሙ ተማጽኖ ያፈረ የህም አቡነ አረጋዊ የእግዚአብሔር ማረታዊ ሰገር አብራት ለዓለም ስም ተማጽኖ ያፈረ የህም አቡነ አረጋዊ የእግዚአብሔር ባህታዊ ጽርቅ ያበራል ዘላለም በስም ተማጽኖ ያፈረ የለም አቡነ አረጋዊ ዳሴን ያገርማል ለሰራዊት ጌታ የጻድቁ ጸሎት ፍጹም ልመናው ይባርከን መስቀሉ ይድረሰን ጸጋው አስተማረ እርሱን ዋርጋዊ በእምነት የኖረ በአቶ ገዳሙ የዳሙ ተራራ ትናገር ትመስክር ሁሉን በየተራ ታምነ ትውልዱ ይስናናል መቶ ከደጅህ
ድንቅን እየሰራ በሮን የወጣ ፀሐይ በኢትዮጵያ በራ አቡነ አረጋዊ ጻድቅ ድንቅን እየሰራ ኢትዮጵያ በራ አቡነ አረጋዊ
አረጋዊ የእግዚአብሔር ባህታዊ ጽድቅ ያበራ ዘላለም ለስም ተማጽኖ ያፈረ የለም። አቡነ አረጋዊ የእግዚአብሔር ባህታዊ ጽድቅ ያበራ ዘላለም በስም ተማጽኖ ያፈረ የለም። ውዳሴን ያቀርባል ለሰራዊት ጌታ የጻድቁ ጸሎት ጾም ልመናው ይባርከን መስቀሉ ይድረሰን ጸጋው አስተማረ እርሱን አረጋዊ በእምነት የኖረ በአቶ ገዳሙ የዳሞ ተራራ ትናገር ትመስክር ሁሉን በየተራ አቡነ አረጋዊ
ጻድቁ ባሕታዊ የወንጌል መምህር የሾመ እግዚአብሔር
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘለዓለሙ አሜን።